የሆነ ቪዲዮ ሰርች 32 አመት ነው እና ሁለት ልጆች አሉኝ ብዬ ስካውንድ ሲጠየቃል ለሰርቲፊኬት ብዬ ተመረያለሁ ዱባይ ሄጄ ብዙ ሰው ረጅም እንደው ይያቀም የሚያምር የዛነት ፎቶ ነበረውና ሪፕላይ አረኩለት አቢ ከማውራት ጀመር ከምንም ነገር በላይ ደስ የሚለኝ ምንድነው ታውቃላችሁ የተወለደ ህፃን ልጅ እጅ በጣም ትንሽ ነው እና ሲዞች ደግሞ አይለቋችሁም ጣታችሁን ኡፍ ሰላም ፈገግታ ሪአክቶች ጽዮን እባላለሁ ሳንቡሳችክ የጥያቄዎችን መልስ ለመመለስ ነው የመጣሁት አብራችሁን ቆዩ እና ቲክቶክ አሰራለሁ እና በሱ እታወቃለሁ አንዳንድ ጊዜ ነው የምታወቀው ብዙ ሰው ያገኘው የመጀመሪያው ጥያቄ በጣም የተደጋገመው ልጅ አለሽ ወይ ነው የለኝም ሊኖረኝም አይችልም በዚህ እድሜ የሆነ ቪዲዮ ሰርች 32 አመት ነው እና ሁለት ልጆች አሉኝ ብዬ ስካውንድ ሲጠየቃል ሁለተኛ ጥያቄ እድሜሽ ስንት ነው 32 አይደለም 21 ግን ነው እና ባዮ ላይም አለ ሜካፕ የት ነው የተማርሽው የሚል ጥያቄም አለ ሜካፕ ተምሬ አይደለም በልምድ ነው ግን ለሰርቲፊኬት ብዬ ተምሬ አይደለም ዱባይ ሄጄ ሜካፕ መስራት ከጀመርኩኝ 5 አመት ይሆናል 17 አመት ላይ ነው የጀመርኩት 17 አያ 5 አመት ተሰራውኝና አልወደድኩትም ራሴ ላይ እና ራሴ ላይ ስለማቀው ፍቴም ናም ብዬ ጀመርኩኝ ራሴ ላይ መስራት ለዛ ነው የጀመርኩት የምትፈሪው ነገር ምንድን ነው ሸረሪት ሌላ ምንም ነገር የለም እና በረሩ እና በራሪ እንስሳቶች እና በቃ ኢንሴክት አለቀ አይመቸኝ ስንት ሜትር ነሽ ረዥም አልመልሰውም ብዙ ሰው ረዥም እንደው ይያቀም 6 ወላጆሉ 1 ሜትር ከ65 ነኝ አዎ ረዥም አይደለም ሜኒያል ኖርማል ነኝ ቴክስት ለምንድነው ማመለሹ ቴክስት ማድረግ አይመቸኝ አሁን ምን እየሰራሽ ነው? ስራዬ ፕሮሞት አረጋለሁ ሜካፕ አስተምራለሁ ሜካፕ እሰራለሁ እና አንድ ጊዜ ሞዴል አረጋለሁ እንደሱ ናቸው ፍቅረኛ አለሽ ወይ? Yes mentally challenged ሆነሽ ታውቂያለሽ ወይ? እና እንዴት ነው recover ያረክሽው? አዎ አውቃለሁ ሁሉም ሰው እንደሁሉም ሰው ግን recovery ለማድረግ መለወጥ ከፈለግን እንለወጣለን ይሄን ያህል ከባድ አይደለም አስተሳሰባችን ነው ድብርት ጭንቀት አንደኛ ነገር እግዚአብሔር ባይብል እና መቀማን በመጀመርኩኝ በሱ ነው እሺ በቲክቶክ ፕሮሞሽን ስንት ብር ሰራሽ ምን አረክሽበት ጥሩ ጥያቄ ለአንድ ቪዲዮ 4000 ብር አጠራቅሜያለሁ በየሳምንቱ ስለሆነ ቦይፍሬንድሽ ጋር እንዴት ታወቅሽ? እንደ ድንገት ቴክስት አድርጊ የሚያምር የዛነት ፎቶ ነበረው እና ሪፕላይ አደረኩለት አቢ ከማውራት ጀመር ከሌለው ሂስትሪ ነው ቲክቶክ ላይ ማን ይመችሻል? ፎሎ ማድረገው ሰው በሙሉ ይመቸኛል ደስ ስለሚሉ ነው ፖስት ማያደረጉት ለራሱ ማለት ነው ጥሩ ስለሆኑ ነው 590 አለ ዩኒቨርሲቲ ገብተሻል ወይ? አልገባሁም ገና ሀሳብ አለኝ ከድሮፕ አውት አድርጌያለሁ መማር የምፈልገውን አላገኘሁም እዚህ ስለዚህ ጀመርኩኝና አልፈልግም ብዬ ወጣሁኝ ባዮኬሚስትሪ ከእናትሽ ምን ደስ ይልሻል? ትንሽ ናት ምጢጢ ናት ደስ ትለኛለች ሁሉም ነገሯ ደስ ይለኛል እንዴ እናቴ እኮ ናት የማትረሺው ኮሜንት ቢያንስ ራስሽን ታስቂያለሽ ብሎ ኮሜንት ያደረገው ሰው ቪዲዮ ሰርችላለሁ እውነቱ እኮ ነው ግን እና አልጋ ላይ የሚሸነባ ሊስት ሶይት ጋር ነውስ ፈኒ ወንድምና እህት አለሽ ወይ ሁለት ወንድሞች አሉኝ የ22 እና የ25 ዓመት ወንድሞች አሉኝ ትልቅ ናቸው ክብዳ የመጨረሻ ልጅ ነኝ
ከአምስት አመት በኋላ ምን ላይ ራስሽን ማየት ትፈልጊያለሽ? ኬሚስቶኝ ይቅማቅመም ነገር ድረስ ነኝ። እሺ፣ የምታደንቂው አርቲስት ጊቪዮን አለ፣ ናዮሚ ሬይን አለች፣ ሌላ ማለት ብዙ ናቸው። ምንሽን ተወጃለሽ? ዩር ቦዲ ፓርት አይኔ በጣም ይመቸኛል። ግብዳ ናቸው፣ ፀጉሬም ይመቸኛል እና ጥፍሮቼ። ለምንድን ነው ግን መወድሽ? እኔ እናቃሉ ተወኝ። አይሱም በጣም ብዙ ሰው አለ እንደሱ። ግን እውነታችን እኮ አክሰንት የለኝም ሳወራ ብዬ ነበር ማስበው፣ ግን ብዙ ሰው አለ። የፈጠንኩኝ ስለማወራ ብዙ ቃላቶችን እተዋቸዋለሁ። ፈልጌ አይደለም ግን። ለማንኛውም ኮልታፋና ተብታባ ነኝ በዛ ላይም፣ እና ቀስ ብዬ ሳወራ ደግሞ ሞልቀቅ ነው የሚመስላችሁ። እዚህ ድረስ ቪዲዮን ስለያችሁ አመሰግናለሁ። ፈገግታ ሪያክትን ስክስክስክ ቪዲዮን እስከዚህ ድረስ ስለያችሁ እናመሰግናለን። ፈገግታ ሪያክትን ሰብስክራይብ ማድረግ ማገር ወይ ጉድ ወይ ጉድ አንቺ ቤሊ አንቺ ቤሊ ቪዲዮን እዚህ ድረስ አዝበክ ቪዲዮን እዚህ ድረስ ስለያችሁ እናመሰግናለን። ፈገግታ ሪያክትን ሰብስክራይብ ማድረግ እንዳትረሱ። አልኩት በስመ አብ ወልድ።